السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، ولا عاقبة للمتقين، ولا عدوان إلا على الظالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. إن شاء الله تعالى ينور التوحيد وظلمات الشرك كفل عصر أول التمرت هنا. المطلب الخامس أمستنياك زي كتاب بحث لي وين امتنات لي أمي فلقوا أرست أسبابه سببه ووسائله أداراشه منقدوه الشرك وده الشرك أمي أدارسه يهونه منقدوه سببه ميتا يبتي هنا المالتنا. حذر النبي صلى الله عليه وسلم نبي صلى الله عليه وسلم قوستنككو كمن عن كل كهلم نقر ما يوصلو كم يدارسي هنا إلى الشرك وده شرك كم يدارس نقر بتقل الله ويسببو سبب كم يهون نقر دمو بتقل الله وقوعه شرك اندي كسات سبب كم يهون نقر بتقل الله يا الله ملك تنيا الله صلاة الله سلام برسات شولا يهون استنقكوال وبيّن ذلك يهننم دموكو أبرار توال بيانا واضحا قلت هنا ما براراتنكو يا الله ملك تنيا أبرار توال لما نم قرب ما قبا ملكو. ومن ذلك الساتشو كتكسواتشو ما براريهو تشوستكو على سبيل الإنجاز بأجر ملكو لسواج قلت اندي هون بنتب بنتب لي متعنو ما يأتي أمي كتلوتكو مسالي وشنا شوال. أولا يما جمريو الغلو دمبر مالف في الصالحين بدقا قوش لي وسن مالف ملكام سواجنا شو تبلو ودا الله بتأم ملكام وشنا شو تبلو مي تحسبو أكالات لي ملايكام ميهون نبيات ميهون إن الزين من مدرك بن السلي دمبر مالف لهولم دمبر تكام طولتال يا مسجد إمام يراسو دمبر اللو ليلة ومسو نزيو يراسو دمبر اللو لك لبالنا ميست دمبر اندت درق اللاتشو هاي ما نوتنا دقام ميرقو يا لأوكت من منقر عيش سرع أوكت سيت أفاق مني هونال تالاكو الله الرسانة الزيم در لي اللو سووج وي بسقا قداتشو وي بنققراتشو وي بسدك أستطاتشو سووج الله كستاتشو درجة بلا يستواتشو اليوم كتاب السنة المسكر اللي تكوي تمسكر اللي تسولو تبلو كوي وسد لمسالي كتاب مسكر الله تشو نبياتنا تشوارل إنه من عبادنا المخلصين السكو كدقا قباري وچاچن إخلاص كنبر وستنبر ما نمسكر اللي الله مسكر نبي صلى الله عليه وسلم أبو بكر في الجنة بلو لا أبو بكر مسكر اللي تال مسكر اللي كتاب السنة يلكو تزيغان كنبي موت بوهالا وهي وردان سلزي كتاب مسكر اللي ما لترون كنبي موت بوهالا يسونا مسكر الله يلم ساي موتو يمسكر الله تسيكر بس ساتشو زمن ساي هون كساتشو بوهالا ميمتا او اسمي بال سوندال الله تناقرو كيمن اكبابي مسكر الله تال مسكر الله ان عمر منالو اتشو رضي الله عنه كيمن اكبابي اندين دي ملكت يالو سو يمتا لناتو ملكام سو نبر كاقينيا چوت استغفار تأييك اللن بلوت بك چرس زاري قم باقراتشن تجي تتانبر قم ولينو يبالال صلاة كويسة قدوم الساتشو لن لنيا باي تايينم زواهيرو باي تايينم من أساوك أنينيا على مسجداتشون إلها سلزي إي تملكت الغلو دمبر مالف كبادو نقرهينو وداقرات شندو أتو شمست متا أبزانيو شو إخوانوش إخواني أو يتأمت من قد مهونون إزيوست كتسبة سبات شوت ماياك على يلمر في تاتشون على سلسو بتام بستايل إن الحمد لله منام بلي جمرانو ساوو لبون كفتو ستاچو ميزان اللو حزبو يلو مار لابزان يو حزب النسو نبيات كجمرو بتاي جمرو حزبو زند من دناچو النسو اسر بيتم سيگبو جگنا كسر بيت وطاوم پارلاما سيگبو جگنا ناچو عرلو لمن دناچو ستل حزبو اوقت سللي لو اوقت اللي لو سو دمو زافكو يا ملکال اوقت اللي لو سو كو سو يا ملکال سلزي مجمر يونو گر اوقت نو يتن يونو دنبر مالف يتن يونو دنبر مالف يالهونو سلازي الغلو دمبر مالف في الصالحين بدقا قوش لي هو السوق وهي دمبر مالف سبب الشركي سوچ وده شرك ميور كبتكو وانو سببو كسونو بالله با الله لي تعالى كف بالو يا عيسى مسالي نانسا كريستيانوش شيخ محمد ولي رحمه الله الله يزن الله چو يا عيسى مسالي سيانسو كاستاوساچو نسواراوش عيسى ودوتنو ويستالتوتنو ميا ملكوت بلو على لالو الله يزن الله چو بزمنا چو مالتنو
ኃይለኛ የታወቁ ሱፊ ነበሩ እሳቸው በኒ መስጂድ ላይ መንዙማ የሚያስብሉ ሐሙስ ሐሙስ ለክ ተውሂድን ሲቀበሉ ተሰብስበው ከመስጂድ አባረሯቸው ከዛ ምስር ቤት ገቡ እስር ቤት ገብተው እማይሆን ዱላ ደረሰባቸው ነርቫቸው እስኪነካ ድረስ የመጨረሻዎቹን ዳዓዎቻቸውን ካስተዋወሳችሁ አፋቸውን ሁሉ ይዟቸው ነበር የሚያረጉት ያላህ ጠላቶች የሳቸው ጠላት ሆነው መንዙማን ከሳቸው በላይ ማን ያቀዋል ሽርክን ከሳቸው በላይ ማን ያቀዋል ጠለውባቸው ሲወጡ ሌላ ሰው ጥሎ ከመይወጣው በላይ አንገበገባቸው ለምን አሉ ሚሉ ሚመኩባቸው ሱፊ ነበሩ በአረብኛው በለው በሌላው ነገር እሳቸው ምን ይላሉ ነሷራዎች እኮ ኢሳን ጠልተውት አይደለም ወደውት ነው ያላህ ልጅ ነው ያሉት ነው አይደለም ተጠንቀቅ ድንበር ማለፈ እኛ በሸሪዓችን ምን እናምናለን ቁርአን ላይ ስለተነገረ የሞተን ቀስቀሷል በምን ቢኢዝኒ ምትለውን አረሳን በአላህ ህዝነት በአላህ ፍቃድ ለምጣምን አሽሯል በአላህ ፍቃድ አይነ ስውራንን አይናቸው እንዲሰራ አድርጓል በአላህ ፍቃድ ነሷራዎች ይሄንን አጃኢብ የሆነ ነገር ሲያዩ ምን አሉ ይሄ ከምን ሙዕጂዛ ነው አይደለ ሙዕጂዛ በጠቅላላ የተሰጠው ከማን ነው ከአላህ ነው አይደለ ምን አሉ እነሱ ይሄ ማያምላክ ልጅ መሆን አለበት አሉ ስለዚህ ምን አደረጉት እሱ ስለ ራሱ ምን ነበር ያለው ኢኒ አብዱላህ እኔ እኮ ያላህ ባሪያ ነኝ አለ አታኒየል ኪታብ አላህ መጽሐፍ ሰጠኝ አለ መጽሐፍ የሚሰጠው አላህ ለነማን ነው ለመልእክተኞቹ ስለዚህ ምንና ምንድነው ኢሳ ባሪያና መልእክተኛ ነው አይደለ እቺኑ ቃል ሳትሸረፍ ማን ደገማት ነብዩ ሰለላሁ ዐለይሂ ወሰለም انما انا عبدون እኔ እኮ ባሪያ ነኝ فقولوا ስለኔ ስትናገሩ በሉ ስለዚህ ባሪያ ስለሆንኩኝ عبد الله ورسوله መልእክተኛውና ባሪያው ነው በሉ አሉ ዛሬ ግን ኮፊያ ለባሾች ዘንድ ምን ታያለ ልክ ኢሳን በተመለከተ ሲወራ ጉድ አቤት የክርስቲያን ስራ ይላል ማንን ኢሳን በተመለከተ ኢሳ የት ነው ያለው ሁለተኛ ሰማይ አልሞተም እኮ ነብዩ ሰለላሁ ዐለይሂ ወሰለም በተመለከተ ደሞ ስትወስድ የት ነው ያሉት እሳቸው አኢሻ ቤት ውስጥ መዲና ከተማ ውስጥ ቤቷ ውስጥ ተቀብረው ነው አይደለም ያሉት ሞተው ሳለ በህይወት ያለው ሲመለክ አቤት የክርስቲያን ነገር ይላል ኮፊያ ለባሹ ማለት ነው የሞቱት ሲመለኩ ደግሞ እንዴት የሳቸውን ስም ታነሳለ ይላል ተጠንቀቅ ድንበር ማለፍ ማለት ይሄ ነው እንቀጥላ እንውረድ እሳቸውም ላይ አንቆምም የነቢዩን ጉዳይ ሰለላሁ ዐለይሂ ወሰለም አስረን ከጨረስ አብሬት ትላል ቃጥባሬ ትላለ አልከሶ ትላለ አባድር ትላለ አባድር ጾም አያሳድር ይሏል ሰው ምን ይላል የድሬና የሐረር ሰዎች እኮ ልባቸው ንጹህ ነው ፈታ ያሉ ናቸው ይላል ተፈታቶ እኮ አልቋል ሰውነታቸው አባድር ጾም አያሳድር ሚል ሰው ነው የሚባለው ሰው ነው እንዴ ሰው ነው ሊሆን ይችላል እዚህ ምድር ላይ ሊራመድ ይችላል ከእንስሳ የባሰ እኮ ነው እንስሳ አባድር ጾም አያሳድር አይልም እንስሳዎች አባድር ጾም አያሳድር አይሉ በልሁም ከልአንአም እንዳለው አላህ አባድር ጾም አያሳድር ይላሉ ከአንአም የባሱት ማለት ነው ከእንስሳ የባሱት የአምስቱ የጀጎል በር በረኛ ይጠብቀ ይላሉ እነዚህ ምን የሚባልላቸው ሰዎች ድሬና ሐረሮች እኮ ምርጥ ናቸው ፎዋ ያሉ ልባቸው ምንም አይዝም አዎ አላህን ካለ ያዝክ እኮ ምን ያዝልህ ትፈልጋል ጀጎል ማለት እኮ ግንብ እኮ ነው ሐረር ላይ ያለ ግንብ ነው ግንብ መግቢያ በሮች አሉት የአምስቱ የጀጎል ግንብ በረኞች ይጠብቁ እነማን ናቸው በረኞቹ ኳስ ላይ በረኛ የሚባላል አይደል የጫት ቃሚ ወሬ እኮ ማይታይ በረኛ ማለት ነው የእግር ኳስ በረኛ ስኳስ ይይዛል እነዚህ ምን እንደሚይዙም እኮ አይታወቅ ህዝባችን እዚህ ነው ያለው እነማን ናቸው በረኞቹ አይታወቅ ይቀጥሉና ምን ይላሉ መሸዝጋ ንጋ ክፈት የሆኑ አናቃቸው ልብሳቸው የቆሸሸ ሊሆኑ ይችላሉ አሉ እኮ ይላሉ ተመልከት ዩሊጁ ለይለ ፊ ነሃሪ ወዩሊጁ ነሃረ ፊ ለይሊ ምንለው ማን ነው አላህን ነው አይደለ ይሄንን ያላህ ስልጣን ለማን ይሰጣሉ ሲነጋ ክፈት ሚባል ሲመሽ ዝጋ ሚባል ማን ይሁን ማን አናቀው ማላይ እንደሰፈረ አናቀው የሚሉት እምነት ደግሞ በሰሜን አለ አገሪቱ እኮ አልቆላታል ሰው ጦርነት ሲነሳ ብቻ እንደው አገሩን አላህ ሰላም ያርገው ይላል አገሩ መች ሰላም ሆኖ ያቃል መች ሰላም ሆኖ ያቃል እስቲ ንገሩ ይሄ ሰላም ነው አሁን የምናወራው አባድር ጾም አያሳድር እየተባለ ሰላም አለ እንዴ እንዲያውም አላህ ቻይ ሆኖ እሳት አላዘነበም እስካሁን ስለዚህ አልጎሎው በዳኢም ይሁን በማንም ይሁን ምስል ለምን ይመስላችኋል ድሮ የተከለከለው በዚህ ዘመን ሰዎች የተዳፈሩበት የሰዎች ምስል ሰዎች ከሞቱ በኋላ ስለሚመለኩ የዛሬው ታሪክ ላይ ባላህ ፍቃድ እንመጣበታለን ምስልን እንጠንቀቅ በዘመናችን በጣም ሰዎች የተዘናጉበት ለዶሩራ ይፈቀዳል ሲባል እንኳን እነሱ ዋጅብ ነው የተባለ እስኪ መስል ድረስ
ሰው ሚበላ ሚጠጣውን ሁሉ ፎቶ የሚያነሳበት ዘመን ላይ ደርሰን አስፈልጊ ያልሆነ ማለት አስተጋግዳቸውን እስቲ እዩት። እናቱን ሄዶ ሲዘይር ቀጭ ያረጉና ጀነት በእናት እግር ስር ነው ያለው። በየትኛው እግር ስር? ስንት ሰው ቆይ አገራችን ውስጥ እናቱን ማይዘይር ሰው አለ እንዴ? ያ ኡስታዝ ብቻ ይመስል እናቱን ዘያሪ። እናቱን ሲዘይር ራሱ ካሜራማን ይዞ ይሄዳል። አያሳዝንም? እናትህን ለመዘየር ካሜራ የሚያነሳ ሰው ይዘህ ስትሄድ፣ ከዛ ኡስታዝ እኮ የናፈቃችሁ እስቲ 1000 ላይክ ግጩት፣ ሰሞኑን ጠፍተዋል አይደል ይባላል። 2000 ላይክ ይሰጡታል። እውነት ይመስለዋል። ኢለይህ የስአዱ ልከሊሙ ጠይቡ ወልአመሉ ሷሊሁ ይርፋዑ። እቺም ብቻ ነው ልናስብ የሚገባው። ኢለይህ ወደ አላህ። የስአዱ ልከሊሙ ጠይብ መልካም ንግግር እኮ ይወጣል። ወልአመሉ ሷሊህ ልክ እንደዚሁም መልካም ስራ። የርፋዑ አላህ ከፍ ያደርገዋል ያነሰዋል። ከዛ ውጭ ያለው ይሄ በካሜራ ዱዓ እያደረጉ አስመስለው አው ረበና ቲና ፊ ዱንያ ሐሰና ወፊል አኺረቲ ሐሰና፣ ይሄ በካሜራ መግባት ይችላል እንዴ? ይችላል? አይችልም። ስለማይገባም ሰዎች ምን ይላሉ? አንዴ አንሳኝ እጃቸውን ይዘረጋሉ። አፋቸውን ግማሽ ከፈት ግማሽ ዘጋ እያሉ አይደለም ረበና ቀጭ አየፉገራ። ይሄ ሁሉ ልታይ ልታይ ባይነት በቃ ወቁኝ። እኔ እኮ ሳውዲ ደርሻለሁ። ሎኬሽን ማሳወቅ ምን አስፈለገ? እንተቤ በዘመናችን ነብስን ከማረም ይልቅ በቃ መንዘላዘል በጣም የበዛበት ዘመን ላይ ነው። አንድ ሀዲት ላንሳላችሁ። ሶሃባዎችን ምን ያስጨንቃቸው እንደነበር እኛ ምን እንደሚያስጨንቀን ዛሬ። ዛሬ እኮ ዳዕዋ ስናደርግ እንኳን ማስታወቂያው በደንብ ተሰርቷል ምናምን ይባላል አይባልም? ሰው በደንብ ተጠርቷል ምናምን ይባላል አይደል? ኢማሙ አሕመድ ረሂመሁላህ ሙስነዳቸው ላይ ዑመር ኢብኑ አልኸጣብ በዑስማን በኩል ያልፍና አሰላሙ አለይኩም ይለዋል። ዑስማን ዝም አለው፣ መልስ አልሰጠው። አቡበክርን ይሄድና ዑመር ምን ይለዋል? ዑስማንን አሰላሙ አለይኩም እያልኩት መልስ አልሰጠኝም ሲለው አቡበክር ምን አለው? እና እንሂድና ራሱን እንጠይቀው አለው። ምን አለው? ዑስማን ሆይ ወንድምህ ዑመር አሰላሙ አለይኩም እያለህ ለምንድን ነው መልስ ያልሰጠኸው አለው። ወላሂ አልሰማሁትም አለው። ዑመር እኮ ተጣርቷል፣ ሳይጣራ ቀርቶ አይደለም። ምን ሆነህ ነው? ምን አሳስቦህ ነው አለው። ነጃ የምወጣበት ጉዳይ አሳስቦኝ ነው፣ አልሰማሁትም ጭራሽ አለው። ዑስማን ጀነት የተመሰከረለት ነቢዩ ሰለላሁ አለይሂ ወሰለም ታፋቸውን የሸፈኑለት አይደለም፣ በምድር ላይ ያለ በሰማይ ላይ ያለ መላኢካ ያፍረዋል የተባለለት ምን አለ? ነጃ የምወጣበት ጉዳይ እኮ አሳስቦኝ ሰላምታ መስጠቱንም አልሰማሁትም አሉ። ይሄ ነበረው ወንዶችን ሊያስለቅሳቸው የሚገባው። እኛ ዛሬ በዚህ ደረጃ አይደለንም። ማን ነው ከሳቸው ከነቢዩ ሰለላሁ ዐለይሂ ወሰለም ይሄን ጉዳይ የጠየቀልኝ አለ። አቡበክር ምን አለው? እኔ ጠይቄያቸው ነበር የሰው ልጆች ነጃ የሚወጡበትን መንገድ አለ። እኔ አጎቴን ያቀረብኩለትን ቃል ማንን? ላኢላሃ ኢለላህን። እሱ ደግሞ እኔን አልቀበልም ያለኝ የሆነችዋን ቃል እሷን በሥነ ሥርዓቷ የያዘ ሰው እሱ ነው ነጃ የሚወጣው አሉት። ተመልከት አሁን እነዚህ ሶሃባዎች ጆሮቸው ችግር አለበት እንዳትል የሚሰማሙት ሲተያዩ በፍቅር የሚተያዩት አሰላሙ አለይኩም ሲለው የአኼራን ጉዳይ ተፍኪር እያደረገ ይሄን አለመስማት ደረጃ እስኪደርስ ድረስ ማለት። እኛ ግን ባለንበት ዘመን እናሳዝናለን። ገንዘብ ስንሰጥ ፎቶ እንድንነሳ እንፈልጋለን። እስራችን እንዲታይልን እንፈልጋለን። ለብቻችን ቁጭ ብለን የምናለቅስበት እንደው ሰዎች በተቀሰቀሱ ቀን ታዋርደኝ ይሆን? የእኔ መጨረሻ ምን ይሆን? ምንድን ነው የእኔ ጉዳይ? በቃ እኔ እየለፋሁ ነው በአቅሜ። እውነት ለአንተ ብዬ ነው ወይ የለፋው? እችን ሂሳብ እንሰራታለን። ይህም መስራት ካልቻልን ክስረት ላይ ነን ወንድሞቼ። አላህ ነጃ ይበለን። ፈቀድ ካን እናሱ ሰዎች እኮ ነበሩ፣ ሙንዙ ጀምሮ ማለት ነው። ኦህቤጠ አደሙ ሰለላሁ አለይህ ወሰለም፣ አደም አለይ ሰላም ከጀነት ወደ ምድር በተወረዱ ጊዜ ጀምሮ፣ ከዛ ጊዜ ጀምሮ እኮ ሰዎች ነበሩ። ኢለል አርድ ወደ ምድር፣ አለል ኢስላም በኢስላም ላይ ነበሩ እኮ። ቃለ ኢብኑ አባሲን ረዲየላሁ አንሁማ የነቢዩ ሰለላሁ አለይህ ወሰለም ያጎት ልጅ አብደላህ ብን አባስ እንዲህ አሉ። ይሄን ክስተት አስመልክተው በማንና በማን በአደም አለይህ ሰላምና በኑህ አለይህ ሰላም ዘመን ያለውን ክፍተት ሲገልጹ ካነ በይነ አደም በአደምና ወኑሒን በኑህ መካከል እኮ አሽረቱ ቁሩኒን 10 ትውልዶች ነበሩ። ኩሉሁም ሁሉም እኮ አለል ኢስላም በኢስላም ላይ ነበሩ። አሁን ችግሩ ሊመጣ ነው። ወባዕደ ዛሊከ ከዚህ ከእስልምናቸው በኋላ ከአደም መወገድ በኋላ ወባዕደ ዛሊከ ከዚህ በኋላ ተአለቀ ናሱ ሰዎች እኮ ተንጠለጠሉ። በምን ላይ? ቢሷሊሒን ረበል ዓለሚንን ትተው በማ ላይ ተንጠለጠሉ? በደጋጎቹ ላይ ተንጠለጠሉ። እንዴት ብለው ነው ግን የተንጠለጠሉት? ሊመጣ ነው። ወደበ ሽርኩ ከዛም ሽርክ ተንሰራፋ ፊል አርዲ በምድር ላይ
መጀመሪያማ በአዳምና በኑህ መካከል 10 ትውልዶች ነበሩ። 10ሩ ምን ላይ ነበሩ? ኢስላም ላይ ተውሂድ ላይ ነበሩ። فبعث الله الله لك نوحا صلى الله عليه وسلم نوح የመጀመሪያው መልእክተኛ ያላ ሰላትና ሰላም በርሳቸው ላይ ሆነና ላከ يدعو ليطاروا ما نوح الى عباده الله ودع الله املكه وحده ببቸኝነት الله እንዲመለክ ሊጣሩ ማለት ነው وينها ليكلكلوا عن عبادتي كاملكو ما سواه كالله وجه كميملكوت ليكلكلوا تلاكو ከነማን ማለት ነው? በዛ ዘመን አሷሊሁን ሚለውን አስመረበት አጧሊሁን አይደለም። ሰላት ማይሰግዱ ይሄ ጠጅ ይጠጣሉ ዝሙት ይሰራሉ የሚባሉትን እኮ አይደለም። ሷሊህነታቸው የተመሰከረ በነማን አንደበት? በነ አብደላህ ኢብኑ አባስ አንደበት መልካም ሰዎች እንደነበሩ የተመሰከረላቸውን አካላት አተምልኩ ሊል ኑህ አለይሂ ሰላም ተላከ። ወረደ አለይሂ ግን መልስ ሰጧቸው። ማን? ህዝቦቻቸው ቀውሙሁ ህዝቦቻቸው መልስ ሰጡባቸው። ለማን? ለኑህ አለይሂ ሰላም የተቀውሙ መልስ። ምን አሉ? ሱረቱ ኑህ ላይ ወቃሉ አሉኮ ሹማምንቶቹ ላ ተዘሩነ አትተው አሊሃተኩም አማልክቶቻችሁን እንዳትተው አሉ። ጌታችን ማን ነው? ወኢላሁኩም ኢላሁን ዋሂዱን አይደለ? አምላካችሁ እኮ አንድ አምላክ ነው ነው አይደለ? እነሱ ከነጠላ ወደ ብዘት ቁጥር ገቡና ምን አሉ? አምስት ነበሩ እዚህ ጋር ሊጠቀሱ ነው። وقالوا قالوا لا تذرن ان تتو الهاتكم امالكتوچاچون ان تتو انمانن ولا تذرن ان تتو ودن ودن ان تتو قالوا يا اندنيو ملكام سوسم ماننو ود يبالا ولا سواعا سواعا من تتو ولا يغوث يغوثن من تتو ويعوق يعوقن من تتو ونسرا نسرن من تتو انزي ناتشو امستوچو انغدي አማልክ ተብሎ የተጠሩት ኑህ አለይሂ ሰላም ስንት አመት ጠርቷቸው ነው ይሄ መልስ የተሰጠው? ያ ቀውም ይዕቡዱላህ ማለኩም ሚን ኢላሂን ገይሩ ህዝቦቼ ሆይ አላህን በብቸኝነት አምልኩት ከሱም ውጭ ሌላ አምላክ የላችሁምና ሲላቸው የነሱ የመጨረሻ መልስ ግን ምን ሆነ? ሹማምንቶቹ ተከታዮቻቸውን ይህን መልእክት አስተላለፉ። ወቃሉ አሉ ላተዘሩነ እንዳትተው አሊሃተኩም አማልክቶቻችሁን ወላተዘሩነ እንዳትተው ወደን ወድን ስዋእንም يغوثنم يأوقنم نسرنم اندات تتوالو وهذه النزيكو اسماء سموچكو ناچو رجالين يوندوچ سموچ ناچو صالحين ملكام مهوناچو يترغاغطلاچو لك لات مالت مكالاي لات بلو سيگزوت ينبرو طاوت بمان سميت سييمنو سوچ ود حج سيمتو بسو ايا بسبسه يسط يا بلا ينبر يا عند ملكام سوسم سلنبرنو من قوم نوح ኑህ ከተላከባቸው ህዝቦች ውስጥ እኮ ከነበሩ አምስት መልካም ሰዎች ውስጥ እኮ ናቸው እነዚህ ሰዎች ተባለ። فلما هلكوا بطفو غزي كل شيء هالك الا وجهه ማንም እዚህ ምድር ላይ አይመጣም ከጊዜ በኋላ ሟች ቢሆን እንጂ አይደለ ሁሉም ነገር ጠፊ ነው። ስለዚህ فلما هلكوا እነዚህ አምስት ደጋግ ሰዎች بطفو غزي واوحى وهي تعزز استلالفه ማን ሰይጣናዊ መልእክት ከሰይጣን ተላለፈ። ሰይጣናዊነቱ ግን ደረጃ ደረጃ አለው። እሱ የራሱ ወጥመዶች አሉት። እነዛን ወጥመዶች ሁሉ የመጀመሪያውን ወጥመድ አትግባ እንጂ የመጀመሪያውን ወጥመድ ከገባህ በኋላ መውጫ የለህ። ኢብኑ ከሲር ቀሰሱል ቁርአን የሚባል ኪታብ አላቸው رحمه الله። እዛ ላይ ስለ አንድ በኒ እስራኤል ኡባድ የተቀሰሰ ታሪክ አለ ስለሚጠቅም ላንሳው። ዚጋ ሶስት ወንድማማቾች غزوة ዘመቻ ሊሄዱ ይፈልጉና አንዲት እህት ብቻ ነበራቸው። ማንጋር እናስቀምጥች ይታችን እናሉ። ቢያስቡ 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 ከሱ የተሻለ ሰው አላገኙ። አላህን ፈሪ ነው ብለው አንተ ጋር ተቀመጣሉት። መጀመሪያ ላይ አልቀበልም አላቸው። ትክክለኛ ውሳኔ ነበር። ሰይትና ወንድ ዓለማችን ላይ አሉ ከሚባሉ ፈተናዎች ውስጥ ያገር መሪ አይቀር። አገር መምራት እኮ ከባድ ነው አይደል? ጀነራል አይቀር። ነብዩ ሰለላሁ ዐለይሂ ወሰለም እናሉ የበኒ እስራኤሎች የመጀመሪያ ፈተናቸው ሰይት ነበር። እሱንም ወደቁ አሉ። በሰይት የወደቀ በምንም አይነሳም በክሪክም አይነሳም። ገብቷችኋል? ዘውትር አላህ ለነምን የሚገባው እኛንም ዝርያዎቻችንን ከሰይት ፈተና እንዲጠብቀን ነው። ምን ትዝቃለህ? በመጨረሻ ተቀበላቸው። እህታቸውን ሊያስቀምጥ እነሱ እስኪመጡ ድረስ ሩቅ ቦታ ወስዶ ሰራላት ላለመገናኘት። ለረጅም ጊዜ ነው ሄዱት። ዘመቻ ዛሬ ሄደ በሶስተኛው ቀን ተመለሰበት ነው እንዴ? አይደለም። ከዛ በኋላ ሸይጣን ምን ይለዋል? ምግቡን ራስ ወስደ ብታደርስላት ሳለው ኹጡዋት ይባላል ይሄ የመጀመሪያው ስቴፕ።
የጅንጀና ስቴፕ ይባላል። መርሃባ አለ። ምግቡን ወስዶ አድርሶላት አሰላሙ አለይኩም ብሎ ተመለሰ። ምን ክፉ ነገር አለው ይሄ? የለውም። እሱ በደም ስር እንግዲህ አሁን ምን ሊለቅ ነው? መርዙ ሊለቅ ነው። እንደው ብቻዋን ባዶ ቤት ሆና አትዘይራትም አለው። አያት የአላህ መልክተኛ ምን ብለዋል? ሴት ልጅ ከቤት ስትወጣ አሉ ሸይጣን ያሳምራታል አሉ። ራሱን ችሎ በእኛ በደም ስራችን አይደል መዘዋወር የሚችለው? ይህ የአይን ፍቅር ያዘኝ ምናምን ሲሉ አልሰማችሁም ወጣቶች? ስሙ ራሱ ምንድን ነው? በአይን ከማየት የመጣ ነው አይደለ? በአይኑ ያይና ያቺን ወልውሎ ያቀርብለታል ሸይጣን። የምትወጣበትን ሰዓት፣ የምትገባበትን ሱቅ፣ መቼ ነው የምትላከው ሰፈር ሱቅ ጋር ረዥም ሰዓት ቆሞ የምታዩቸው። ድለላ ሊሰሩ አይደለም? ምን ሊሰሩ አይደለም? ምን ሊሰሩ ነው? የተወጉባትን ሊያዩ ነው። ከዛ ያ ሰው ምን ተፈጠረበት? ተገናኛት፣ በዝሙት ማለት ነው። አስረገዛት። ከዛስ በኋላ ምን አደረገ? እዩት አሁን እስካሁን ድረስ ደረጃዎቹ ምንድናቸው? እየከበዱ ነው አይደል የሄዱት። ከዛ በኋላ ጽንሷን እሷንም ጭምር ገደለና እዛው ቤት ቀበራቸው። ወንድሞቿ መጡ። ወንድሞቿ ሲመጡ እህታችንስ አሉት፣ ሞታ ቀብሬያት አለ። አዳሩን በተኙበት ለሁለቱ ወንድማማቾች ከሶስቱ ሸይጧን ቅብዥር ነገር ያሳያቸዋል። መናም ከአላህ አለ ከሸይጧን አለ። አንደኛው ጠዋት ተነስቶ እህታችንን ያ ሰውዬ ነው የገደላት የቀበራትም እዚህ ቦታ ነው ሲል አንደኛው ዝምበል ይለዋል። ሌላኛው ወንድም ምን ይላል? አረ እኔም እንዲህ አይነት ህልም አይቼዋለሁ ይለዋል። ሸይጧን ቀጥታ ማንጋ ሄደ፣ ገዳዩ አላህን አምላክ የነበረው ሰውዬ ጋር ሄደ። እኔ ነበርኩ ይሄን ያሰራሁ አለው። ወንድሞቿ እየመጡልህ ነው፣ ከእኔ ውጭ ነጃ ሊያወጣህ ሊያድንህ የሚችል የለም፣ እማደርግልህ ማዘህን ብቻ ፈጽማል። መርሃባ አለ። ስገድልኝ ለእኔ ያለው ሰገደለት። ከዛ እሱ ምን አለ? ከመተል ሸይጧኒ አላህ እንዳለው ኢብን ከሲር እቺን አያ አንስተው ነው ይሄን ታሪክ የተናገሩት። ምን አለ? ከመተል ሸይጧን ኢዝ ቃለ ሊልኢንሳን ክፉር ፈለማ ከፈረ ቃለ ኢኒ በሪኡ ሚንክ ኢኒ አኻፉላሃ ረበል ዓለሚን ብሎ ጥሎት ሄደ። ትርጉም ልክ እንደ ሰይጣን ምሳሌ ነው አለ። ኢዝ ቃለ ሊልኢንሳን ለሰው ልጅ ባለ ጊዜ እክፉር ካድ በአላህ ላይ ያለው የሰው ልጅ ፈለማ ከፈረ የሰው ልጅ በካደ ጊዜ ሸይጣን በዛ ሰዓት ምንድን ነው የሚለው? ኢኒ በሪኡ ሚንክ እኔ እኮ ካንተ የጸዳሁ ነኝ ይላል። ያን ሁሉ ወንጀል ካሰራ በኋላ ካሰገደው በኋላ ካስገደለው በኋላ ዝሙት ካሰራው በኋላ ያን ሁሉ ካሰራው በኋላ ኢኒ በሪኡ ሚንክ እኔ እኮ ካንተ የጸዳሁ ነኝ መች እዛ ጋ ይቆማል? ኢኒ አኻፉላህ እኔ እኮ አላህን እፈራለሁ ይላል። ከዛስ ረበል ዓለሚን የዓለማቱን ጌታ እፈራለሁ ይላል። ሀዛ ከይዱ ሸይጣን። ልብ በሉ፣ ሁልጊዜ የሰይጣን ተንኮሉ በዚህ መንገድ ነው የሚሰራጨው። ማለት መጀመሪያ መልካም ነገር ይዞልህ ነው የሚመጣው። ይኸው እዚህ ታሪክ ላይ ታያለህ። እነዚህ አምስት ደጋግ ሰዎች ሲሞቱ፣ ሷሌሕ ሰው ሲሞት ያስደነግጣል አያስደነግጥ? ከዛ እሱ ምን ሊያደርግ ነው? ፈለማ ሀለኩ በሞቱ ጊዜ አውሐ ሸይጧኑ ሸይጧናዊ የሆነ ትእዛዝን በማህበረሰቡ ዘንድ አሰራጨ። ኢላ ቀውሚሂም በህዝቦቹ መካከል አኒንሲቡ እንዲተክሉ ኢላ መጃሊሲሂም እነዚህ አምስት ደጋግ ሰዎች ሲቀማመጡ የነበረበት ቦታ ላይ እንዲተክሉ አለቲ ካኑ የጅሊሱነ ፊሃ አንሷበን ሐውልቶችን እንዲተክሉላቸው ባደረገ ጊዜ። ሐውልት ማለት አምልኩ ማለት ነው እንዴ? አይደለማ። ግን የማምለክ ምንድን ነው? መንደርደሪያ ነው። ሊያስመልክ ሲፈልግ በእኛ በሸሪአችን የአንድ ሰው ቀብር ከዚች ይኸው ይቺ የትኛዋ አውራጣት የምትባለዋና አጥሪጣት ላኢላሀ ኢለላህን የምናጠራው በዚች ጣት ነው አይደል? ከዚች የበለጠ ከፍ እንዳይል ታዟል አልታዘዘም? ወሎ ላይ ይሄድ ሀታ ቶ እዚህ ጉለሌ ስላም መቃብር የሚባለውን ታውቁታላችሁ? እንቁላል ፋብሪካ የሚባለው ሰፈር እዛ በውጭ በኩል እንኳን ሳትንጠራራ አንተን አይደለም 7-8 ሰው ቢቆም የሚያመልጡ የሆኑ ትልልቅ ቤቶች ታያለ። ቀብር ላይ የተሰራ ማለት ነው። መስጂድ ታያለ። ሻሃ ሰንበቱል የሚባለው ሰውዬ ላይ እላዩ ላይ የተሰራበት ማለት ነው። መስጂድ ቀብሩ መሀል ላይ ነው። ቀብሩ መሀል ላይ ነው። ሀታ ከፊትም አይደለም ከኋላም አይደለም፣ መሀል ላይ ነው። ሰዎች ከበውት ይቅማሉ። እሱ ይሄው ሸይጣን አላማው ተሳካለት። ስሩ አለ ሰሩ። እነማን የሚቀማመጡበት ቦታ? እነዚህ አምስት ደጋግ ሰዎች። ይሄ አሁን መጀመሪያ ላይ ወደ ሽርክ እኮ ነው ምጠራችሁ ቢል ኖሮ ሸይጣን እሺ ይለው ነበር? ሰው አይልም። ምን አደረገ? የመጀመሪያ ነገር የደጋጎቹ ታሪክ እኮ ሁሌ ሊወሳ ይገባል። የዳና ከዋክብት እኛ የኢትዮጵያ ሱፍዮች ምናምን እያሉ እነ አፍሪካ ቲቪ፣ እነ ዛውያ ቲቪ፣ እነ ሚንበር ቲቪ የተባሉት የሸይጣን ቴሌቪዥኖች የአህባሹንማ በግልጽ ሳቁታላችሁ። አሱና የሰይጣን ለመሆኑ ጥርጥር አለው የለው? አህባሽ አይደለንም ብለው ግን የአህባሽን ስራ የሚያስፈጽሙ ቴሌቪዥኖች አሉ።
የወሎ ዑለማዎች ለምንድን ነው ዝም የሚባሉት? የኛ ሀገር ዑለማዎች እኮ በነሁም በሰርፉም ብትሄድ ሾንኬ ጋር ስትሄድ እኮ በአንድ ፍኝ ሽምብራ ነበር የሚጾመው። ምን አገባን? በአንድ ፍኝ ሽምብራ ተጾመ አልተጾመ ኢማን ይጨምራል? ለኛ ይጠቅመናል አይጠቅመንም? ይልቁንም ምን እንዲደረግ ፈልገው ነው? ሙፍቲ ዳውድ እኮ የሚባሉ አሉ፣ የዳንዮች ሸህ እኮ የሚባሉት አሉ፣ እገሌ የሚባለው ሸህ እኮ አለ። አሊ ጎንደር የሰሩት ስራ እኮ ስራ ይምሰልህ። ከዛ ይሄን በቪዲዮ እየቀረጹ ምን ያደርጋሉ? እነዚህ ሚንበር እነዛውያ የመሳሰሉት ቴሌቪዥኖች ዑለማዎቻችን እንዴት ይረሳሉ? እነማ ዑለማዎቻችን እንዲህ አይነት ነገር እኮ መውሊዳቸው እኮ ሲወጣ እንትናቸው እኮ ሲገባ ድሃ በማብላት ላይ እኮ እሳቸው የተጣዱ ነበሩ፣ የሚመለኩትን ሰው ማለት ነው። ስለዚህ ይሄ ሁሉ ምንድን ነው ስትል የሰይጣን ስራ ማስፈጸሚያ ነው። ጉልጉ ስለሆነ ስለ ድንበር ማለፍ እኮ ነው እስካሁን እያወራን ያለን። እነዚህ ሁሉ ሀገራችን ላይ በተጨባጭ ድንበር የሚታለፍባቸው ጉዳዮች ናቸው አይደሉም? እስቲ አስቡት። የእኛ ድምፅ የትም ቦታ እንዳይሰማ ይታፈናል አይደለ? አላህ ያደረሰበት ያደርሰዋል እንጂ በቴሌቪዥን ኸልቅ ዘንድ እንዲደርስ የሚደረገው የትኛው ነው? መንግስት እንኳ የሚያግዛቸው የሸህ ኢብራሂም እኮ የተባሉት ሰው ከእሳቸው ጋር ቆሞ አብሮ ከሰገደ ሰምታችኋል? ከዚህ በፊት ከእሳቸው ጋር እኮ አብሮ የቆመ ሰው የሰገደ ሰው እኮ ቡና ይዘው እሳት አይነካው መባልን ስለሰሙ ሰውየው እሳት ስለማይነካው በምን ሊሞክር መጣ? ቡና በኪሱ ይዞ፣ ሱዳን ላይ ደግሞ ስጋ በኪሱ ይዞ ከእሳቸው ጋር ይሰግዱና ስጋና ቡናውን አውጥተው እስቲ እውነት ነው አይደለም እያሉ እሳት ላይ ይጥሉታል። ከዚያ ስጋና ቡናው ምን አይሆንም፣ አይጠበስም፣ አይቆላም ይላሉ። ጎበዝ የሆነማ ሲድቅ ካለው ራሱን እሳት ላይ ብረምጣዱ ላይ ዘጭ ማድረግ ነው አይደለም? ነው አይደለም ወንድሞቼ? ለምን በቡና ይሞክረዋል? እውነት እንግዲህ ከሸህ ኢብራሂም ጋር መስገድ ጀሃነብ እሳት የዱንያ እሳት ማይበላው ከሆነ ብረት ምጣዱ ላይ ሄዶ ልብሱን ለቅለቅ አድርጎ ቸስ ይበልልና እንዲያውም ሁለት ሀገር እሳት ይቀምሳታል። አደለም ሸህ ኢብራሂምን፣ ነቢዩን ውዱን ሰው ያዩ ሰዎች እሳት ገብተዋል አልገቡ? የእሳቸውን ፊት ተመልክተው ከእሳቸው ጋር ቆመው ሰግደው ሙናፊቅ በመሆናቸው የተነሳ። ስለዚህ ሸህ ኢብራሂም ምናምን ምናምን ሲባል እንዳትሰማ። እነዚህን ሰዎች ከልክ በላይ እያላቁ ሱዳን ላይ ቪዲዮ አለ፣ ከዚህ በፊት በፌስቡክ ለቅቄዋለሁ። ነቢዩ ሙሐመድ ሰለላሁ አለይህ ወሰለም ይላል ሰውየው፣ በህልሜ መጡ። አንተ ማለት ገሌ ገሌ የምትባለው ሻህ አደለ? አዎ አልኩኝ። እንግዲህ በመናምህ አይተኸኛል፣ ልክ በእልውንህ እንዳየኸኝ ነው አሉኝ። ህዝቡ ምናም ብሎ ያለቅሳል። አንተን ያየህ እሳት አይነካውም፣ አንተን የነካ አንተ የነካኸውን የነካ እሳት አይነካውም ይላል። እዛው ይነካካሉ እንደ ሰልፍ። ኬጂ ላይ አስታወሳችሁ? የኬጂ የህፃናት ሰልፍ ተብሎ ተነካኩ ነው የሚባሉት ሰልፍ ላይ። ሱዳን ላይ ከንዳ ነው የሚባለው። ከንዳ አውርድ፣ የደርግ ሰው ነው መሰለኝ። በደርግ ዘመን ያኔ ከንዳ ምናምን ነበር የምንባለው። ባለህበት ሂድ፣ ቀኝ ወደኋላ ዙር፣ ወደ ግራ ምናምን ትምህርት ቤት ያሰሩ ነበር። ተመልከት አንተን የነካ የነካ ሲባል ከፊት ያለው እንደምንም እሱን ይነካዋል። ከዛ እንደ ኤሌክትሪክ ኔጌቲቭ እና ፖዚቲቭ እየሆኑ እየተነካኩ በቪዲዮ ይቀርጻሉ። ሱዳኖች ሀበሾች ናቸው እንዴ? አረብኛ ተናጋሪዎች ናቸው። ቁርአን በእነሱ ቋንቋ ወርዶ ተመልከት ጉልው የሚሰራውን ስራ። ነቢዩ ሰለላሁ አለይህ ወሰለም የፈለገ በህልም ቢታዩ ምን ስላሉ? እኔን በህልሙ ያየኝ ሰው ሸይጧን እኔን ተመስሎ ሊመጣ ስለማይችል እኔን እንዳየ ነው አሉ። ግን እኛ እነዚህን ሱፊዮች አናምናቸው፣ ውሸታሞች ስለሆኑ። በአላህ ላይ የዋሸ በነቢዩ ላይ ከመዋሸት ወደ ኋላ ይላል አይልም። እና እንደው ታዩም በል እውነት ያላህ መልክተኛ በሸሪዓ የሌለ ትእዛዝ፣ አንተ ልክ እኔን በህልም ሳይሆን በአካል እንዳየኸኝ ነው አንተን የነካ ሰለሜ ሰለሜ ያለ አይነት ጨዋታ መሆን እኮ ነው። እሳት አይነካውም፣ ተነካኩ። ያ ሁሉ ሱዳን ሰልፍ ይዞ ይነካካል። ወሰሙሃ ስምም ሰጧቸው፣ ቢአስማኢህም በስሞቻቸው እነዛ ሐውልቶች ስም ተሰጣቸው። አዘዘ ማን? ሸይጧን ስጧቸው ብሎ። ፈፈአሉ እነሱም ሰሩ። ወለም ቶዕበድ በዛ ሰዓት ግን አልተመለከም፣ ሐውልቱ ብቻ ነው የተሰራው። የመጀመሪያውን ስትራቴጂ ጨረሰ አይደል እሱ። ከዛስ ሐታ ኢዛ ሀለከ ኡላኢክ ይሄኛው ትውልድ እስኪጠፋ ድረስ ሐውልቱ ብቻ ተሰርቶ ቁጭ አለ። ወኑስየ ለዒልሙ ከዛም እውቀት ተረሳ። ዑቢደት ከዛም ተመለኩ እውቀት ሲጠፋ። አንድ ቁጥር ይላል ታዕሊቅ ላይ ወይም ፉትኖት ምን ታያላችሁ? አልቡኻሪ ማአልፈትሐ ይላል
ቡኻሪ ላይ የመጣ ሐዲስ ነው ይሄ ሐዲስ ምን ሰራበት ነው እንዴት ሽርክ እንደ ተስፋፋ ማለት ነው وهذا يهكو سببه وانه سببكو هينو الغلو دمبر مالف في الصالحين بدقاقوش لي فإن الشيطان سيطانكو يدعو يتقرل إلى الغلو دمبر بمالف لي في الصالحين بدقاقوش لي وإلى عبادة القبور كزم كبراتشوم بمالك لي دمو يتقرل باندك زيغنا رلم كبراتشوم يملكو يمتقال إن شاء الله زيو لي ثم يلقي كزمكو شيطان يتقرل في قلوب الناس بسوج لبوست تقل يرغباتشوال أن البناء مقنباتكو والعكوف عليها إزاك أبرو زوري مهيدو مكامامت حادرا إشك إيالو مهيدو بتبوتا لار إزاز زابوتا مهيدنكو يتقلباتشوال من بلو سموني كأيرنا من محبة أهلها يك أبرو مبالبيتو جكو كموددنو إلا من الأنبياء ነቢያትን ከመውደድ ነው ወሷሊሂን ደጋጎቹን ከመውደድ ነው ብሎ ጀስቲፋይ ያረግላቸዋል ከዛ እነሱችን ይዘው ምን ያደርጋሉ እኛ ምን አደረግን ለምናቸው እንደ ይላሉ የመጀመሪያ ሰሞን ቀጥታ ሄደው ቦረናው እባኮትን ሀጃይን ምናምን ይላል እንደ የመጀመሪያ ጊዜ ሲሄድ ሰውየው ገና መሐባው አልገባበትም ደጋጎቹ እኮ ሐሙስ ማታ ላይ አስተዋሽ ላለው አስተዋሽ ለሌለው ቡኑ ይፈላ እጣኑ ይጨስ ሰንደሉ ጃዌው እቺ ምንድናት ፈርስት ስቴፕ ትባላለች የፍሬሾች አካሄድ ከዛ እየወሰደ ምን ሊያረጋቸው ነው ሊከታቸው ነው ወልዮቹ መውደድኮ አላህን እንደመውደድ ነው ይላል እኛ ጥያቄያችን ወልይ ናቸው ወይ ነው አዎ ካሉን ማስረጃችሁን አምጡ አላህ ያልመሰከረለት ነብዩ ሰለላሁ ዐለይሂ ወሰለም ያልመሰከሩለት ወልይ እንዴት ትላላችሁ በጥቅሉ ባላህ ያመነና አላህን የፈራ ሁሉ ወልይ ነው ከዛ ውጭ ሸህ እገሌ የተባሉት ወልይ ለመሆናቸው እስቲ ማስረጃ አምጣ እንዲያውም አብዛኛው አገራችን ላይ ሸህ የሚባሉት ከእሾህ የባሱ እሾሆች ናቸው ሰው ሲያሰግዱ ሰው ሲያስቀሩ ሰው ሲያስተምሩ አይደለም የነበረው ጫት ይቀማሉ ያስቀማሉ እርዳምጡ ይላሉ ያርዳሉ ይበላሉ የፈልጓትን ያገባሉ የፈልጓትን ይፈታሉ ገበሬው ያርሳል ገበሬው ያስረክባል ሳይሰሩ ይሄ ነው አይደለም አብዛኛዎቹ መሻይኽ የሚባሉት ታሪክ ስለዚህ እነዚህ ከእሾህ የባሱ ናቸው አይደሉም አንድ የአብሬት አምላክ የነበረ አላህ ሂዳያ ሰጥቶት የወጣ ልጅ ራሱ በጆሮ የነገረኝ ያውዛ የሚያወሩት ታሪክ አለ እውነት ነው ውሸት ነው አይመለከተንም ታሪኩ እንድታዩት ነው የአልከሶ ሼህ ከሆኑባቸው ቁድራ ውስጥ አለ አብሬት ሼህ ጋር ሁሌ ሀዲያ ይዘው ይመላለሱ ነበር አለ ሰተው ሲያልቅባቸው ሚስታቸውን ጸጉራቸውን ላጭተው ሚስታቸውን ሊሰጡ ቡና ትኩስ ቡና ባናታቸው ይዘው ሚስታቸውን ይዘው ሸሆች ሆይ ጀባብለናል ሲሉ ያብሬት ሼህ ምጃቸውን አነሱና እቃችንን በጠቅላላ ሰጠነህ ሊሉ ሲሉ ዑስማን የሚባለው ሙሪዳቸው እጃቸውን ያዘባቸው ከፊሉን ስጦት እንጂ ለኛስ እቃ ምናምን ሱፊዮች ዘንድ ብዙ የሚወሩት ቃሎቼ በረኛ እቃ ምናምን ሲባል አንተ በቃ ኡነትም ያማኔል ሰፈር አይደለ ጨዋታው ራሱ የብዶች ሰፈር አይደለ እቃ ይሄ መንፈርድበትን እቃችንን ሰጠነሃል ሊሉት ሲሉ ላልከሶ ሼህ እጁን ያዘው ዑስማን የሚባለው አለ ሚስቱን ጸጉሩ አላጭቶ በሸሪያችን የሴት ጸጉር ይላጫል ህመም ከሌለባት በስተቀር ሚስት ለሰው ይሰጣል እውነቱ ይሁን ውሸት ይሁን አይጠቅመንም እኮ አልኳቸው አይደል ህዝቡን ግን የሚፈልጉት ምንድነው እንዴ አይነት ታሪክ እንዲነገረው ነው የዛሬ 15 ዓመት ከአንድ ተብሊግ ጋር ተገናኘሁኝ ለምንድነው እንግዲህ አሁን ያሲን ምናምን ጧጧት ይቀሩ የለ ስለ ያሲን ሊያሳምነኝ ነው ልንገርህ እንዲያውም አለኝ ምን አልኩት አላህ ራሱ እኮ ምን እንዳለ ታቃለህ አለኝ ከኔ ሌላ ጌታ ቢኖር ኖሮ ጧጧት በየቀኑ ያሲን ቀራለት ነበር አለ አላህ እኮ ሚያስቅ እኮ አይደለም ወላሂ ተብሊጎች እኮ ማለት የመጨረሻ አደገኛ ፍጡሮች ናቸው ሰው ሽቶ ስለሚቀቡ እንጂ ሰው የሚያታልሉት አደገኛ አቂዳ እነሱ ጋር ነው ያለው ቡኻሪና ሙስሊም የዘገቡትን ሐዲስ ማለት ልጁን አምጣ ማስረጃህን አልኩት የነገረኝ ሰው ጋር ሄዳለሁ አለ ሄደ እዛ ማስረጃ የለም ጠፋ በዛው ሌላ ተብሊጎች አሸዋ ሜዳ ጫፍ አገኘው አብረን ይወጣል በነሱ ቤት አሁን ጺም ያለው መሆነን አውቀው ዳዋ ላይ ያረጉ ነው አሊይ ዑመርን መቆጣታቸውን እኮ ሰምታችኋል አሉ ተቆጪው ማናቸው አሊይ ዑመርን ዑመር ማን ነው አሊይ ማን ነው አንደኛ ማን ነው ከነብዩ ሰለላሁ ዐለይሂ ወሰለም ቀጥሎ አቡበክር ነው አይደል ከአቡበክር ቀጥሎ ማን ነው ዑመር ከዑመር ቀጥሎ ማን ነው ዑስማን ከዑስማን ቀጥሎ ማን ነው አሊይ ነው ተብሊጉ ምን ይለኛል ዑመር ቡኻሪና ሙስሊም በዘገቡት እኛ ምናቀው ይሄን ዘገባ ነው የነሱን ዘገባ ከየት እንዳመጡት አናቀ ሀጅረል አስወድን ሲያዩ ዑመር ምን ብለዋል والله ያሉት
አንተ አትጠቅምም አትጎዳም ማለት ድንገዩ ሚሳመው ሚዳበሰው ማለት ነው ያላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሲስሙ ባላይ ኖሮ አልስምህም ነበር አሉት። ከዚህ ምን እንይዛለን? ኢኽላስ ወጥባ እንይዛለናል። ኢኽላሱ ምንድነው? ድንገይ ከጀነትም ቢወርድ ሀጅረ ላስወድ ከጀነት የወረደ ድንገይ ስለሆነ አይጠቅምም አይጎዳም አንድ በል ሙታባአ ነብዩ ሰለላሁ ዐለይሂ ወሰለም ደሞ ወደ ካዕባ ዞሮ ሲሰግዱ ወደ ካዕባ ዞረን እንሰግዳለን። መጀመሪያ ወዴት ነበር ዞሮ የሚሰግዱት? ወደ ቤተል መቅዲስ። ሱሐባዎች ወደዛ ተከተሏቸውና ቂብላ ሲቀየር ወዴት ዞሩ? ወደ ካዕባ። ከዛስ ሀጅረ ላስወድን ሲስሙዋቸው ሳሙ። ምን አለ ይሄ ተብሊግ? አሊይ ዑመር ላይ ኢንካር አረጉበት አለ። ምን ሲሉ? እንዴት ይሄ ድንገይ አይጠቅምም አይጎዳም ትላለ? የውመል ቂያማ ይመሰክር የለይ በሳሙት ሰዎች ላይ ይላላል። ፈህምሱ ተብሊጎች ከማንም በላይ የሰው በር ያንኳኩ የለ? ይሄን መጥፎ ቂዳቸውን አሁን ደግሞ ካህባሽ ጋር ተጣምረው ነው አይደለ የሰው ቤት ያንኳኩ ያለው? ይሄው ስለ ጉሉው ነው ምናወራው፣ መጥፎን ነገር ስለማስተላለፍ ነው ምናወራው። እንደዚህ ጀማዓ አደገኛ ጀማዓ የለም። በግልጽ የሚመጣብ ጠላት አሪፍ ነው። አህባሾች ገና ሲያዩ ምን ይላሉ? ለመንግስት እንናገር ወይ አይደል? እነሱ ማላይ ነው የሚጠጉት መንግስት ላይ። ሌላ ምን አላቸው? አላህ አላቸው እንዴ? እነሱ የላቸው። ስለዚህ ምን ይላል? እስቲ በማስረጃ በቁርአን በሐዲስ ሳይሆን ሚል ለመንግስት እንናገር ወይ? ተናገር እስቲ ሞክሩት፣ ተናገሩ ይሞክሩት እስቲ። አሁን እነዚህኛዎቹስ እንደዛም አይደለም ይሉ። ሀቢቢ ኢክራም ይዘንልህ እንምጣ ወይ? እጅህን ያዝ ጨበጥ ጨበጥ፣ ቁጭ ባልክበት መስጂድ ወገብህ እንደከማር እሽት እሽት። እንዳትናገረው እኮ ነው የሚያሸህ። አልገባህም? ተብሊግ ጀርባህ መቶ ካሸህ እንዳትናገረው ነው፣ ለሌላ አይደለም። እስቲ አንድ ተብሊግ እናንተ ጠሩልኝ። ሚንበር ላይ ሲቆሙ አብሬት አታምልኩ፣ ቃጥባሬ አታምልኩ የሚል ተብሊግ አለ? በቃ ይሄው እኔ ወላሂ በአላህ ስም ቆሜ ማለት ነው ይቅርታ ተብሊጎችን በድያቸው አለው ልበል። አንድ ተብሊግ እድሜ ልካቸው ቢስሚላህ፣ ዛሬ በዱንያ ነገ በአኼራ፣ ነጃ የምንወጣው በዲን ነው፣ ዲን ደግሞ ብሎ ማለት ብለው ነው እንጂ የሚወርዱት። እስቲ አገራችን ላይ የሚመለኩትን አባድር አትበሉ እንዲህ አትበሉ ይላሉ? አይ። ስለዚህ በቀጥተኛው መንገድ ላይ ናቸው አይደሉ? ዳዕዋ እኮ ወደ ማን ነው የሚደረገው? ቁል ሃዚሂ ሰቢሊ አድዑ ኢለላህ፣ ወደ አላህ ነው የምጣራው። ثم يلقي في قلوب الناس ከዛም በልቦቻቸው ላይ ይጥላል። አነ ልቢና መገንባት ወልኡኩፍ አለይሃ ኤቲካፍ ማድረግ እዛ መቆየት ሚን መሐበቲ አህሊሃ ቀብር ውስጥ ያሉትን ሷሊሆች እኮ ከመውደድ ነው ሚን አልአንቢያኢ ከነቢያት ወሷሊሂን ከደጋጎች እነሱን ከመውደድ ነው ይላል። ወአነ ዱአአ ያዝልኝ ይሄን ጸሎት ማድረግ ዒንደሃ ጸሎት ማድረግ የት አንብቡታ ዒንደሃ እዛው ቀብሯ ቦታ ላይ መጀመሪያ አይደለም እንግዲህ አሁን እንዲመለኩ የሚያረጋቸው ስቴፖች አሉት አይደለ ሙስተጃቡን እንደዚህ ሀድራ ቀብሮች ሷሊሆች አካባቢ እኮ ሄዶ ዱአ ማድረግ የበቃ የነቃ ነው እየተባለ ወጥመድ ይጥልላቸዋል። ثم ከዛም በኋላ ينقلهم يشجرتشوال من هذه المرتبه كزي درجه الى الدعاء بها بنسو دمو ود متارات انسونو ود متارات والاقسام ممال على الله بالله لا ممال بها بنسو ادرغو مثال يبورناون الله ما يرغوال غدايو منالكوي مجمريا لا عون بورناون تلك بوتا سلسطوت نو ارلم الله لما درغو بورناون تاكو يرغوت نو ارلم ያ ሪጃል አላህ አግሱና ቢላህ የመሳሰሉትን ቃል በመጠቀም አላህ ኢስተጃብ ለማድረግ ዱአን ያለነሱ ማይሰራ አስመስለው ይሄ ሁለተኛው ስቴፕ ነው። መጀመሪያ ቀብራቸው ቦታ ላይ ሄዶ ዱአ መደረጉ ኢስቲጃባ ያስገኛል አለ። ከዛ ቀጠለና ደሞ ምን አለ? ሸሆቹን አላህም ማለ ያረግልኝ እቅሳም በማላይ አላህ በአላህ ላይ ይመማል አላህ ሊያርገው ይሄን ጉዳይ በምን ሸርጥ ቢሃ በነሱ ሸርጥ ሸርጥ ድረስ ደሞ ደረጃ ወሰዷቸው። ወሸአኑላሂ አዕዘም የአላህ ደረጃ እኮ የላቀ ነው። ሚን አን ዩስአለ ሊጠየቅ ቢአሐዲን በአንድም አካል ሚን ኸልቅሂ ከፍጡራኖቹ ታኮ ተደርጎበት እኮ የሆነ ችካል ገብቶበት በነሱ እንጂ ተብሎ የሚጠየቅ እኮ አይደለም የኛ ጌታ። ወቃለ ረቡኩም ኡድኡኒ አስተጂብ ለኩም ጌታችሁ አለ ኡድኡ ለምኑ ነበር አይደለ خصصات ني انين بቻ بننتنا بكل نو علاله صالحوچي لمنو ملائكاوچو لمنو علاله ادعو ني انين ببچينت لمنو استجيب لكم ملسطاچو حالو علاله
فإذا تقرر ذلك عندهم كلا يأينو سوّتشو زند سيساك مطلّاتشو سيرغاقت اللّاتشو فإذا تقرر سيرغاقت ذلك يهي عندهم نزيك أبرا ملاكيوتشو زند ويم دادي ياسبالاتشو يالوت أكالات لي سيزلك كدادي أوتطو ودمن ليوس داتشونو ودليل أستيب ليوس داتشونو نقالهم ياسقباتشوال إلى دعائي صاحب القبر يكبرون بالبيت كتتا ملمن لي كتتاتشوال يبورناو دقيي أردوين أبابي كتتانو أرلم باندينو زيادة رساتشو أرلم هموس ماتا بونا بمسفلات يشهوچو يدقا قوچو تاريككو بركاتشو يترفننا تانون استياج أسود شهوچوكو سواليهوچوكو بكنا سرسبات جيزي فاتيها كم من كراو بلاي دقا قوچو مجن ميل تاكوس ياسقب باللاتشو سيل الله هندالو وإذا ذكر الله وحده اشمأزت قلوب الذين لا يؤمنون بالآخرة وإذا ذكر من دونه إذا هم يستبشرون إيه أنكس شرك بميسارو سووش لي بقلت تايوال يعلم من الدبابك وإذا ذكر الله الله بتوسع جيزي اندي تونو بتوسع جيزي وحده ببتشينت توحيد الله عيسى ندي بلوت ملايكة وشندي بلواتشو نبي محمد صلى الله عليه وسلم ندي بلواتشو موسى ندي بلوت يبني إسرائيل وشندي بلواتشو سيبال إهن تاريك مسما تايفلقو طولوج الرسول لننج خطبة ورزة مسا إلهال كوتون ديزو أرى خطبة مرزة مكوبة شريعي وددم إلهال سلنك أتباري سيو الرأس دفل لليت يودال الله اندي مرزة ميودال لنقركو يهو آيو على اللكم الله ببتشنينت سلة توحيد سينسا ميل سوتا الله مسجد استمين ترارا كزاس نقرو للوتنو وإذا ذكر من دونه كسوج يالوتغن ستكسو اغر راسو انديت نو متتامرو تتامرالچ كزاس الله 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 عند سكند ببيندولم بميبالو بساعات راسو كاياچوت ايهني علي وزوزما نسو اندي ينطرو اندي يملسالو يملسالو ايملسو اذا مالت ودياو هم انسو يستبشرو ወዲያውኑ ደስታ በደስታ ይሆናል አላህም ቢይዙስ ኖሮ እኛ ለምንድን ነው ሰለና አብሬት ሲነሳ የሚጨንቀን ለምን ይጨንቀናል እንዲው እኮ ምን እንላለን اللهم اغفر للمؤمنين والمؤمنات والمسلمين والمسلمات الاحياء منهم والاموات الله ወይ እኛንም ያመኑ ወንድና ሴቶችን ያመኑ ሙስሊም ሴት ሙስሊም ወንድና ሙስሊም ሴቶችን የሞቱትንም በህይወት ያሉትንም ማር እንላለን እንጂ ልክ ይሄ ስለ ነብዩ እንደሚወራው ደጋግሞ አብሬት ስንባል ቃጥባሪ አንዴም ሲወራ ይሰለቸናል ለምን በተጨባጭ ያየነው አብሬት ሲባል አንድ ቁርአን ያስቀሩ ህዝቡን ሐዲስ ያስቀሩ ምናምን ሲባል ነው እንዴ ምናቀውኛ አይደለም በል እንደው አብሬት ሀድራ ላይ የሆነ ሰው ጫት እየቃመ እሳቸው ራሳቸውን ታመው ቁጭ ባሉበት ፊዳሉን ለውትኔ ብሎ ቢለው አንስቶ ሰባት ጊዜ ቤቱን ዞረና ራሱን አርዶ ገደለ ይሄን ነው አይደለም እንሰማው ይሄ ምኑ መስማት ትፈልጋል ልጄ ነኝ እንዲሰማል ፈልግ ይሄ እስልምና ይሄ ከመሰላቸው እስልምናን ያስጠላል እንጂ ለዛ ነው እኛ ምን እናደርገው ይሄ እስልምና አይደለም ንጹህ እስልምና ከዚህ የጸዳ ነው ምን ነው ትክክለኛው እስልምና ሰዎች ሲያቆ ብቻ ነው መደሰት የሚችሉት በእስልምና ታቃላችሁ የእውነት እኮ ሰው ራሱን አርዶ ገሏል ራሱን ለታመመው ለሼክ አብሬት ለሚባለው ሰው ከራስ ህመም መዳን ለማይችለው ሰውዬ አላህ ካላዳነው በቀር ሰባት ጊዜ ቤቱን ዞሮ እኔ ፊዳ ልሆንልዎት ብሎ ለአላህ መልእክተኛ ሷሃባዎች ፊዳ ሲሆኑ አልነበረ መቼ ጦርነት ላይ እሳቸው እንዳይወጉ እንጂ እሳቸው ከባባድ በሽታዎች አጋጥሟቸው እኔ ፊዳ ልሆንልዎት ብሎ ለአላህ መልእክተኛ ራሱን ያረደ አንድም ሷሃባ የለም በሚገርም ሁኔታ ግን ቦታው ላይ የነበሩት ላብሬት ሼክ ሰው ራሱን ሲያርድላቸው ቦታው ላይ የነበሩት ሰዎች ምን አሉ ሸሂድ ነው ሸሂድ አይደለም ደሞ ብለው ለሁለት ተخلፉ ለሃለው ይሄን አይነት ጨዋታ ነው አገራችን ላይ ያለው የመንግስት ቴሌቪዥን ጣቢያዎች የግል ቴሌቪዥን ጣቢያዎች ይልቀቁን ሙስሊሞች ናቸው አይደሉም አይደለ ካልሆኑ ለምን ስለስልምና ይዘግባሉ በስልምና እንንገራቸው አምስት ወቅት ሰላት ሚባላል እሷን ብቻ ይዘግቡ ረመዳን ሚባላል በአመት ውስጥ አንድ ወር ሚጾም ሐጅ ሚባላል ዘካ መስጠት ሚባላል ሌላ ነገር ውስጥ ገብተው
በዘንድሮ ደግሞ ሼክ አልከሶ ጋር ነው የሄድነው። የስልጤ ህዝብ ማለት እኮ በጣም ሰው አክባሪ ነው። እስቲ ዋቸው ኮፍያና ልብስ ለኛ ሰጥተውን ምናምን ብለው ስልጤዎቹን ከስር አርደው አልከሶ እንዲመለክ አድርገው ይመለሳሉ። አንፈልጋቸው። ጄቲቪ በለው ኢቢኤስ በለው እነዚህ ናሁ ቲቪ ምናምን አሉ የሚባሉ አርትና ሚዲያ ላይ ደግሞ እንሰራለን የሚሉ እዛው ዘፈንና ፊልማቸውን ይስሩ። አይምጡብን። መጣንባቸው እነሱ ላይ ሄድንባቸው አልሄድንባቸውም አይምጡብን አይምጡብን። እነዚህ አፍሪካ ቲቪ ዛውያ የመሳሰሉት እነ ሚንበር ቲቪ አርፎ ከተቀመጡ ይቀመጡ። በቃ ስለ ዘፈን ስለ አርት አይደለ በቃ እዛው ይጨማለቁ። ከምንም በላይ የወንጀሎች ሁሉ ከባድ የሆነውን ወንጀል ግን አይጎትቱብን። ምን እያረጉ ወሎ ላይ ሀድራ እንደዚህ ነው የወሎ ልዩ ባህል እያሉ እቺ ወሎ የምትባል አገር በጣም ብዙ አደገኛ ነገር የሚፈጸምባት አገር ናት። ሽርኩ ከዛ ነው የተሰራጨው ለብዙ ቦታ። የሚያሳዝን ሁኔታ ፌስቡክ ላይ ከሚቃወሙ ሰዎች ውስጥ ውሎ የሚል አማርኛ ከሆነ ውሎ፣ እዚህ እናንተን ሳስተምር ሰው ውሎውን ሊያስተካክል ይገባል ብዬ ቆርጬ ስለ ውሎ የለቀኳትን አማራ መሆኑ ነው እንግዲህ ሊንጫጫ ማለት ነው። ወሎ መስሎት ምን አለ? ሂድና ወሎ ተማር፣ ወሎ ማለት ለአንተ አይመጥንህም። እንዲህ የሰከረ የሽርክ ጭንቅላት ምን ትለዋል? ወሎን አትንኩብኝ የሚል እኔ ቤተሰቦቼ በአባቴም በእናቴም ጎንደሬ ነኝ። ጎንደር ላይ የሚሰራውን ሽርክ ግን ለደቂቃ አንድ ቀን አልፌ አውቃለሁ። አሊ ጎንደር የሚባለው ሰውዬ እኔ ነኝ አሊ ጎንደር ምለው። ጎንደር ስሄድ ዘመዶቼ ጌታው ሸህ አሊ ጎንደር ነው የሚሉት። ሸህ አሊ ጎንደር ብትልም እንዲህ ብለው ያዩሃል፣ ጌታው የሚለውን ቃል ከፊት ስለተውክ። ወላሂ አገራችን እኮ ሌላ ቦታ ነው ያለችው። እዚህ አዲስ አበባ ተቀምጠን ዝም ብለን 50 ሚሊዮን ነን እኛ ሙስሊሞች ፓርላማ መግባት አለብን ምናምን የሚል የዱርዬ ወሬ ይወራል እንጂ እውነት 50 ሚሊዮኑ አቂዳው ጤነኛ ነው? ተውሂዱ ጤነኛ ነው? እነ ዑስማንን ያሳሰባቸው ጉዳይ ያሳስበዋል? ነጃ የመውጫው ጉዳይ? ሰላቱን አቋጥሮ የሚሰግድ ሙስሊም አለ? ከተማ ላይ የምታየው ህይወት የገጠሩን ህይወት አይወክልም። አዲስ አበባ ላይ ኖረ ቢባል 10 ሚሊዮን ህዝብ ነው እየኖረ ያለው። ቁጥሩን ጨምረ ነው 100 ሚሊዮኑ የት ነው የሚኖረው ስትል ኢትዮጵያዊ ሆኖ ገጠር ላይ ነው የሚኖረው። ኦሮሞ ቤት ሽርክ አለ፣ አማራ ቤት ሽርክ አለ፣ ትግሬ ቤት ሽርክ አለ፣ ሀደሬ ቤት ሽርክ አለ፣ ስልጤ ቤት ሽርክ አለ። ሳንነጣጥል እንየው። ራሳችንን ንጹህ ማድረግ ወደ ዘራችን ሲመጣ እንንትና ናቸው እንጂ አንበል። ቋንቋውን የቻለ ሰው ሁሉም በቋንቋው ገብቶ ምን ያደርግ? ዘመቻ ላይ ነን፣ ዘመቻውን ይሳተፍ። አለበለዚያ ግን ከባድ አደጋ ውስጥ እንወድቃለን። ፈኢዛ ተቀረረ ዛሊከ ዒንደሁም ነቀለሁም ኢላ ዱዓኢ ሳሒብ ልቀብር፣ የቀብሩን ባለቤት በቀጥታ እንዲለምኑ፣ ወዒባደቲሂ እንዲያመልኩ፣ ወሱአሊሂ እንዲጠይቁ፣ አሸፋአተ ምልጃን ሚን ዱኒላህ ከአላህ ውጭ ቀጥታ እንዲጠይቁት። ያን መንዙማ ከዚህ በፊት አይተናል። ያ ረሱለላሂ ሸፈአ ይሁኑና የቢላል ኮነን በዲኑ የጸና ቀጥታ ነቢዩ ነው አይደለም የጠየቃቸው። ይሄው ይሄ ሽርክ ማለት ነው። ወቲኻዙ መያዝ፣ ቀብሪሂ ቀብራቸውን ወተነን ጣዖት አድርጎ መያዝ፣ ጣዖት አድርጎ መያዝ። ሰዎች እየሄዱ የሚያመልኩት ልክ ጉዞ ወደ አብሬት፣ ጉዞ ወደ ቃጥባሬ እያየን ነው አይደለም። አሁን በተለይ ከክርስቲያኖቹ ጉዞ ወደ ኩኬለሽ ማርያም፣ ጉዞ ወደ ቁልቢ ገብርኤል እንደሚሉት እነሱ ምን ይሉታል? ባስና ቅጥቅጡን፣ ሚኒባሱን፣ ሃይሩፉን ሲለጥፉ ምን ይላሉ ክርስቲያኖቹ? መንፈሳዊ ጉዞ። ራሷ ትደገማለች እኛ ጋር ምን ስትባል። ምንም አያፍሩም። ከአየር ጤና ጀምሮ አብሬት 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 ይላሉ። ካራ ምናምን ወለቴ የሚል እንዳይመስልህ፣ አብሬት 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 ሲል አያፍርም። አልከሶ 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 ሲል አየር ጤና ምድር ተቀምጦ አያፍርም። ይሄ የሽርክ ሰዎች ይሄን ያልደፍረዋል። ቱአለቁ አለይሂ የሚንጠለጠልባት የሆነ አሱቱሩ መጋረጃ የሚንጠለጠልላቸው። ፋና ቴሌቪዥን ላይ ካያችሁት የኢብራሂም ሼክ የሚሉት ቀብሩ ላይ ምን አለ? መጋረጃ። የገታው ሰው የዳናው ሸህ ኢቢሲ ላይ ካያችሁ ከሰው ቁመት የበለጠ ቀብሩ ላይ ተሰርቶበት መጋረጃ አለው። ይኸው ሽርክ በተጨባጭ ወዩጧፉ ቢሂ እሱም ላይ ጠዋፍ ይደረግበታል ቀብሩ ላይ። የዚህ ምሳሌያችን ማን ነው? የኑር ሁሴን ቀብር ዋልታ ቴሌቪዥን ላይ እንደታየው። ወዩስተለሙ ይሳለሙታል፣ ወዩቀበሉ ሀጅረል አስወድ እንደሚሳመው ይስሙታል ቀብሩን። ወዩዝበሑ ዒንደሁ እርሱም ዘንድ ምን ያደርጋሉ? እርድ ያርዳሉ፣ ስለት ይገባላቸዋል የመሳሰለው። ثመ የንቅሉሁም ከዛም ደግሞ ያሻግራቸዋል ወደ ሌላ ስቴፕ። ሚን ዛሊከ ከዚህ አልፎ ኢላ መርተበት ራቢአቲ ወደ አራተኛው ደረጃ ያሻግራቸዋል። ይሄ ነው ከባዱ ሽርኩ ላይ ሰነበቱበት አይደል? ወህየ ዱአኡ ናሲ ሰዎችን ደግሞ ወደዚህ መንገድ መጣራት ይጀምራሉ።
ነብዩ ሰለላሁ ዐለይሂ ወሰለም ዘመን ይመጣል ውሸተኛው ኡነተኛ ኡነተኛው ውሸተኛ የሚሆንበት አላሉ ነገር ተገለበጠ ሽርክ ላይ ያሉ ሰዎች ወህየ እነሱ ዱአኡ الناسي ሰዎችን ይጣራሉ ኢላ عبادته ወደዚህ ቀብር አምልኮ واتخاذه እቺን ቀብር መያዝ عيدن عيد ተደርጎ እንዲያስ عيد ማለት ምንድነው ከጊዜ አቋያ ተደጋግሞ የሚመጣ ሳምንታዊ ኢዳችን ምንድነው ጁማአ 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 በመጣ ቁጥር عيد الفطر መቼ ነው ረመዳን በተጾመ ቁጥር የመጨረሻው ቀን ቀጥሎ ያለው ምንድነው عيد عيد الاضحى መቼ ነው 10ኛው ዙልሂጃ عيد ይባላል ልክ እንደዚህ እነዚህ ቦታዎች እንደዛ እንዲያዙ ይፈልጋል ኢንሻአላህ